ሰላም ጤና ይስጥልን እንደምናላችሁ ውድ ኢትዮጵያውያን ሁላችሁም በእያላችሁበት ሰላምና ጤና እየተመኘን የሳቱን አጭር መረጃ ይዘን ቀርበናል አብረን እንቆይ የተከበራችሁ የሃይናን አዲስ ቤተሰቦች ለሳቱ ወደ እናንተ ከሚደርሱት መረጃዎች መካከል የመጀመሪያው መረጃ ሀገራችን ኢትዮጵያን ለማተራመስ የተነሱት ግብጽና ሱዳን በየፊናቸው በራሳቸው መንገድ እየተወጠሩ ይገኛል የኢትዮጵያ አምላካ የንቀላፋም ሱዳን የኢትዮጵያን መሬት ከወረረች በኋላ በራሷ በውስጧ ባሉ አማጽያን እየታመሰች ትገኛለች። ቅዳሜ ዕለት የተቀሰቀሰው ግጭትም ዛሬም ተጠናክሮ ቀጥሏል። የማቾቹ ቁጥርም በከፍተኛ ደረጃ አሻቅቧል። ሌላው ቀንደኛው የኢትዮጵያ ጠላቸው የሆነችው ግብጽም ከቱርክ ጋር ባላት ግጭት ማምሻውን ተወጥራለች። ሱዳንም ግብጽም በየፊናቸው ተወጥሯል። ዝርዝር መረጃውን እንመለከታለን። ሁሉንም መረጃዎች በታይዙስ ደቂቃ ወደ እናንተ ይደርሳሉ። እስከ ፍጻሜው አብራችሁን ከሆናችሁም ጣላት በህዝብ ውስጥ የቀበረው የዘራውና የበተናቸውን መቅሰፍቶችን ዱካ በዱካ እየተከተልን መደምሰስ ይጠበቅብናል። ጠቅላይ ሚኒስትር ዶክተር አብይ አህመድ ያስተላለፉት ነበረ። ጣላት በህዝብ ውስጥ የቀበረው የዘራውና የበተነው ብዙ መቅሰፍት እንዳለ አንዳንዱን መዋቅራዊ እንዳደረገው አንዳንዱን የህግ ቅርጽ እንደሰጠው አንዳንዱን ስርዓት እንዳበጀለት ጠቅላይ ሚኒስትር ዶክተር አብይ አህመድ አስታውቋል። መቅሰፍቶቹን ዱካ በዱካ እየተከተልን መደምሰስ እንደሚጠበቅብንም አመልክቷል። ጠቅላይ ሚኒስትሩ የጥምቀት በዓልን አስመልክቶ ባስተላለፉት የእንኳን አደረሳችሁ መልእክት ላይ እንዳስታወቁትም ጠላት በህዝብ ውስጥ የቀበረው የዘራውና የበተነው ብዙ መቅሰፍት አለ ብሏል። አንዳንዱን መዋቅራዊ አድርጎታል። አንዳንዱን የህግ ቅርጽ ሰጥቶታል። ለአንዳንዱ ስርዓት ሰርቶለታል። ሌላውን በትምህርት ስርዓት ውስጥ አካቶታል። ለአንዳንዱ በዓል ሰይሞታል። ለሌላው ሚዲያ አዘጋጅቶለታል። ለአንዳንዱ ተቋም አቁሞለታል። አንዳንዱ የህዝብ ትርክት ሆኗል። ሌላው በዘፈን ውስጥ ገብቷል። ሌላው የፓርላማ ፕሮግራም ሆኗል። ይህን ሁሉ አሉ ጠቅላይ ሚኒስትሩ ዱካ በዱካ እየተከተልን የዕዳ ደብዳቤውን መደምሰስ ይጠበቅብናል። ለውጡ ጊዜ ይጠይቅ ይሆናል። እውነታው ግን አይቀሬ መሆኑ ነው። ክርስቶስ ሲወለድ መጠመቁ አይቀሬ መሆኑን አሳይቷል። መጠመቁ ደግሞ ማስተማሩ አይቀሬ መሆኑን አመልክቷል። ማስተማሩ መሰቀሉን፣ መሰቀሉ መነሳቱን፣ መነሳቱ ማረጉን፣ ማረጉ ደግሞ መምጣቱ አይቀሬ መሆኑን አስረግጧል። ሁሉንም በየምዕራፉ ለማስቆም የሞከሩ ነበሩ፣ አልተሳካላቸውም። ሁሉም በጊዜውና በሰዓቱ ተፈጽሟል ብሏል ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት ቅኔ ያዘልን መልእክታቸው። የተከበራችሁ ተመልካቾች እንደሰማችሁት ጠቅላይ ሚኒስትር አብይ አህመድ የጥምቀት በዓልን በማስመልከት ቅኔ ያዘል መልእክታቸውን አስተላልፈዋል። በደንብ ላዳመጠውና ለገባው እጅግ በጣም ድንቅ መልእክት ነው። አው ሁሉም ነገር በጊዜውና በሰዓቱ ተፈጽሟል። አሁንም ወደፊት ሁላችንም ቁርጠኝነት ካለን በሰዓቱና በጊዜው የቀረውን ይፈጸማል። ውድ ኢትዮጵያውያን፣ ወደሚቀጥለው መረጃ ስናልፍ ደግሞ ብሪታንያው ሱዳን ኢትዮጵያ ላይ ጦርነት ከከፈተች ጊዜ ጀምሮ በውስጧ የታመሰች እንደምትገኝ ይታወሳል። በሱዳን ምዕራብ ዳርፉር በተከሰተው ግጭትም የማቾች ቁጥር ከ129 በላይ መድረሱ ተዘገበ። የተባበሩት መንግስታት በምዕራብ ዳርፉር የተከሰተው ግጭትን እንዳሳሰበው አስታወቀ። ሌላው ደግሞ እጅግ በጣም የሚያስገርመው ከሟቾቹ በተጨማሪ 198 ሰዎች ሲቆስሉ 50,000 ያክል ሰዎች ደግሞ መንደራቸውን ትቶ ተፈናቅለዋል። በሱዳን የምዕራብ ዳርፉር ግዛት ዋና ከተማ አልጀይና አረብ ነን በሚሉና አረብ አይደለንም በሚል መካከል በሁለቱ ጎሳዎች መካከል ከትላንት በስቲያ ጥር 8 ቀን 2013 ዓ.ም በተፈጠረ ግጭት ህይወታቸውን ያጡ ሰዎች ቁጥር 129 መድረሱን የግዛቱ የዶክተሮች ህብረት አስታውቋል ሲል አልአይን በዘገባው አስነብቧል። ህብረቱ ዛሬ ጥር 10 ቀን 2013 ዓ.ም በሰጠው መግለጫ ይፋ እንዳደረገው ባልጂኒና ከተማ በተካሄደው ደም አፋሳሽ ግጭትም ከሟቾቹ በተጨማሪ 198 ሰዎች በከባድ ሁኔታ መቁሰላቸውን አሳውቋል። ተጎጂዎቹን ለማከም የህክምና ቁሳቁሶች እጥረት ከመኖሩም ባለፈ ከቦታ ቦታ መንቀሳቀስ እጅግ በጣም አደጋች መሆኑንም ህብረቱ በወጣው መግለጫ አሳውቋል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ እንደተናገሩት ደግሞ
በምዕራብ ዳርፉር የተከሰተው ግጭት እጅግ በጣም እንዳሳሰባቸው ገልጸዋል። የተባበሩት መንግስታት ዋና ጸሐፊው ዛሬ ባወጡት መግለጫም በጎሳዎች መካከል የተባባሰ ባለው ግጭት ከተከሰተው ሞትና መፈናቀል በተጨማሪ 50 ሺህ ያክል ሰዎች ከቤት ንብረታቸው መፈናቀላቸውን አሳውቀዋል። የሱዳን ባለስልጣኖችም ችግሩን ለመቅረፍ የሚያስችሉ እርምጃዎችን እንዲወስዱ አስጠንቅቀዋል። የጠቅላይ ሚኒስትር አብዱላ ሐምዶክ አስተዳደርም የተፈጠረውን ሁኔታ በግልጽ የሚያጣራ ቡድን ወደ ስፍራው መላኩን አሳውቋል። የዳርፉር አካባቢ ከፍተኛ የጸጥታ ስጋት ያለበት ሲሆን በአካባቢው የሚገኘው የተባበሩት መንግስታትና የአፍሪካ ህብረት ጥምር የሰላም አስከባሪ ኃይልም የመንግስታቱ ድርጅት የጸጥታ ምክር ቤት ባስተላለፈው ውሳኔ መሰረትም ተልእኮውን አጠናቆ መውጣት መጀመሩ ይታወሳል። ይህም አካባቢ ለሌላ ቀውስ እንዳይደረግ ከፍተኛ ስጋት ተፈጥሯል። ለአመታት በቆየው ለዳርፉር ግጭትና የዘር ማጥፋት ወንጀል ከ300 ሺህ በላይ ሰዎች ህይወታቸውን እንዳጡ ይገመታል። ከ2.5 ሚሊዮን ሰዎች በላይ አካባቢያቸውን ለጥለው እንደተፈናቀሉ፣ ይህም ከዓለም ደረጃ በከፍተኛ ደረጃ እና በአስከፊነቱ እንደተመዘገበ ይታወቃል። ይህንንም ተከትሎ አካባቢውን ለማረጋጋት የገባው የተባበሩት መንግስታት ድርጅትና የአፍሪካ ህብረት የሰላም አስከባሪ ወታደሮች ለ13 ዓመት ያክል ጸጥታውን ሲያስከብሩ መቆየታቸው ይታወሳል። በዚህም ሀገራችን ኢትዮጵያ ከፍተኛ ቁጥር ያለው የሰላም አስከባሪ መላኳ ይታወሳል። ይህም የአንበሳውን ድርሻ ተሰጥቷት ነበረ። ነገር ግን የሱዳን ባለስልጣናት ኢትዮጵያን በክደዋታል። ድንበሯንም አልፎ በመግባት ከ40 ኪሎ ሜትር በላይ ተቀጣጥረዋል። የጦርነት ነጋሪትም እየጎሰሙ ይገኛል። ለከበራችሁ ተመልካቾች እንደሰማችሁት የሱዳን እርስ በርስ ጦርነት እጅግ በጣም ወደ አሳሳቢ ደረጃ እየደረሰ እንደሆነ የሱዳን ሚዲያዎች እየዘገቡ ይገኛል። እስካሁን ባለው መረጃም እንግዲህ የሟቾች ቁጥር 129 የተረጋገጠ እንደደረሰ አልአይን በዘገባው አስነብቧል። ግጭቱ አሁንም ተባብሶ እንደቀጠለና ቀይ መስቀል እንኳን የተገደሉትንና የቆሰሉትን ለማንሳት ከአንድ ቦታ ወደ አንድ ቦታ መንቀሳቀስ እንዳልቻለ የሐኪሞች ማህበር አስታውቋል። እጅግ በጣም ያሳዝናል። ይህ በእንዲህ እንዳለ እንግዲህ የሱዳን ባለስልጣናት ከፍተኛ ቁጥር ያለው ጦራቸውን በኢትዮጵያ ድንበር አካባቢ ማለትም በተቆጣጠሩት ድንበር ላይ አስፍረዋል። ይህም ደግሞ አላስፈላጊ ጦርነትና የሰው ኃይል ማበከል ላይ እንደሚገኙ የሱዳን ሚዲያዎች እየዘገቡ ይገኛሉ። ከውስጣቸው የተነሳውን እሳት እንኳን መቆጣጠር ያልቻሉ እንደገና የሰው ሀገር ወረው ተቀምጧል። የሱዳን ባለስልጣናትም በጉዳዩ እጅግ በጣም ተጨንቋል። ነገሩ ወደ ከፍተኛ ደረጃ እና ከዚህ በፊት ተከስቶ ወደ ነበረው አስከፊ ጦርነት እንዳመራ በርካቶች ስጋታቸውን እየገለጹ ይገኛሉ። ኢትዮጵያም ለምጠብቃት አምላክ ነገሩን ትቷ የሚሆነውን እየተመለከተች ትገኛለች። የኢትዮጵያ አምላክ አይንቀላፋም፣ ኢትዮጵያን እንወጥራለን ሲሉ ራሳቸው ተወጥሮ አርፎታል። ይህ በእንዲህ እንዳለ ከሱዳን ጦር ሰራዊት ጀርባ ያለችው ግብፅ በፊናዋ በሌላ በኩል ደግሞ ተወጥራለች። በትላንትናው ዕለት ግብፅ ከሊቢያ ጋር በሚያዋስናት አቅጣጫ ከባድ ፈተና እንደገጠማት ተነግረዋል። በሊቢያ የሚገኘው የቱርክ ጦር ሰራዊትም ወደ ግብፅ ግን ድንበር እየተጠጋ እንደሚገኝም የቱርክ ሚዲያዎች ዘግቧል። በአቅራቢያው የሚገኙትም የግብፅ ጦር ሰፈሮችንም በአየር ትንኮሳ እንደነበረም አልሐራም አስነብቧል። የቱርክ ፕሬዝዳንት ረጂብ ጠይብ ኤርዶጋንም በሰጡት መግለጫ ግብፅ በሊቢያ ላይ ለፈጸመችው ግፍ በቅርብ ቀን ዋጋቸውን ያገኛሉ ሲሉ ተናግረዋል። ከቱርክ ጋር ሩሲያና ፈረንሳይ አጋርነታቸውን እንዳሳዩም ተነግረዋል። በዚህም የግብፅ ባለስልጣናት ከፍተኛ ስጋት ውስጥ እንደገቡ ተነግረዋል። ቱርክና ግብፅ በሱዳን ጉዳይም እንደተፋጠጡ ይታወሳል። ኢትዮጵያ የቱርክና ግብፅን ግጭት ልትጠቀምበት እንደሚገባም ተነግሯል። የኢትዮጵያና ቱርክ ግንኙነትም ለቀጠናው ጉዳዮች መጠቀምን በተመለከተም አሁን ላይ የኢትዮጵያና ቱርክ ግንኙነት በዚህ መልኩ ወደ አዲስ ምጣኔ ሀብት እንቅስቃሴ መሸጋገር መጀመሩ እንድምታው ብዙ ነው ተብሏል። ኢትዮጵያና ቱርክ የንግድ ልውውጣቸውን $1 ቢሊዮን ከፍ ማድረግ ተስማምቷል። በንግድና ኢንዱስትሪ ሚኒስቴር አቶ መላእኩ አለበል የተመራው ልዑካን ቡድን 8ኛው የኢትዮ ቱርክ የኢኮኖሚ የንግድና ቴክኒክ ትብብር የጋራ ኮሚሽን ስብሰባ በቱርክ አንካራ ውይይት ተደርጎ
በጋራ በትብብር ለመስራትም መግባባት ላይ ተደርሷል። በተግባር ላይ ያለው የኢትዮጵያ ውጭ ጉዳይ ፖሊሲ በግልጽ እንደሚያስረዳው ከቱርክ ጋር የምጣኔ ሀብት ዲፕሎማሲን ይሰብካል። ለዚህ ወዲያው መነሻ የሆነው ደግሞ የውጭ ጉዳይ ፖሊሲ ሲቀረጽ ቱርክ በከፍተኛ ደረጃ የምጣኔ ሀብት እድገት ላይ ስለነበረች ነው። አሁን ግን ቱርክ ከምጣኔ ሀብት ባለፈ በፖለቲካና ዲፕሎማሲ ላይም ከፍተኛ ተጽዕኖ መፍጠር የምትችል ሀገር ሆናለች። የቱርክ አንካራ ተጽዕኖ በአፍሪካ ምን ይመስላል? ፕሬዚዳንት ሬሴፕ ጣይር ኦርዶጋን ከቅርብ ዓመታት ወዲህ በከፍተኛ ደረጃ የውጭ ጉዳይ ፖሊሲያቸውን በመከለስ ወደ አፍሪካ በስፋት ጠልቆ የመግባት እቅድ ነድፎ እየተጓዘ ነው። በምስራቅ ሜዲትራኒያን ከግብፅ ጋር ከባድ ውዝግብ ላይ ይገኛሉ። በሊቢያም እንደዚሁ። ቱርክ በሱዳን ሶንኪን ደሴት ላይ የመልሶ ግንባታ እያካሄደች ነው። በሊቢያ ሲርጥን የጦር ሰፈር ግንባታ ለማካሄድ እየተሯሯጠች ነው። ቱርክ በሶማሊያ የሞቃዲሾን ወደብ እያስተዳደረች ነው። የመጀመሪያው የሆነው የጦር ሰፈርም ገንብታ ወደ ስራ አስገብታለች። ኢትዮጵያ ከቱርክ ጋር ያላትን ግንኙነት ማጠናከሯ ደግሞ በአንድ ድንጋይ ሁለት ወፍ አይነት ፕሮጀክት ይሆናል። ቀዳሚው የምጣኔ ሀብት ትስስርን በማጠናከር ሁለተኛው ደግሞ የግብፅ የውሃ ፖለቲካ ተስፋፊነት ተጽዕኖ መፍጠሪያም ያገለግላል። ቱርክ ሌሎች ወታደራዊ ጉዳዮችን በአዳዲስ ቴክኖሎጂ የቱርክዋ አንካራ ወደፊት እየገፋች ነው። ከምንም በላይ ግን አሁን ላይ የግብፅን አሳሳች አካሄድ የመቀልበሻ አንድ መንገድ ይሆናል። የቱርኳ አንካራ እንደ ኢትዮጵያ ሁሉ የላይኛው ተፋሰስ አባል ሀገር በመሆኗ ወደፊት የላይኛው ተፋሰስ አባል ሀገራት ማህበር እንዲቋቋም በሚደረገው እንቅስቃሴ የራሷን ሚና ይኖራታል። የላይኛው ተፋሰስ አባል ሀገራት ቻይና፣ ሩሲያ፣ ቱርክ፣ ብራዚልና ህንድ ተጠቃሽ ናቸው። የተከበራችሁ የአለን አዲስ ተከታታዮች፣ ሱዳን በራሷ መንገድ እዛ ስትወጠር፣ ሌላኛው የኢትዮጵያ ቀንደኛ ጠላት የሆነችው ግብፅ ደግሞ በቱርክ እየተወጠረች ትገኛለች። በሊቢያ ላይ እንግዲህ ግብፅ ከፍተኛ በደል እንደፈጸመች ይታወቃል። በሌላ በኩል ደግሞ ከቱርክ ጋር ተፋጣ ትገኛለች። ይሄ ከቱርክ ጋር ያላቸው አለመግባባትና መፋጠጥ ደግሞ ለኢትዮጵያ ትልቅ ጥቅም እንዳለው ተነግሯል። ቱርክና ኢትዮጵያ ደግሞ በዚህ ሰዓት እጅግ በጣም የሚበረታታና ጠንካራ ግንኙነት መፍጠራቸው ተነግሯል። ግብፅ ሱዳን ከፊት አድርጋ ኢትዮጵያ እንድትወረር አድርጋለች። በዚህ ሰዓትም ግብፅ ከሱዳን ጎን እንደምትቆምና እርዳታ እንደምታደርግም በግላጭ ተነግሯል። አሁን ደግሞ ከቱርክ ጋር እዚህ ደረጃ መዳረሳቸው ለኢትዮጵያ እጅግ በጣም ጠቃሚ ነው። ኢትዮጵያ ከቱርክ ጋር ያላትን ግንኙነት በፖለቲካ ደረጃ እጅግ በጣም ማጠናከር ይጠበቅባታል። አሁንም ያለ ግንኙነታቸው እጅግ በጣም የሚበረታታ ነው። ለጊዜው ግን የኢትዮጵያ አምላክ አያንቀላፋም። ሱዳንም በውስጧ ተወጥራለች፣ እንደገና ግብፅም በቱርክ ተወጥራለች። የኢትዮጵያ አምላክ አያንቀላፋም። አሁንም እጃችሁን ከኢትዮጵያ ላይ አንሱ ለማለት እንወዳለን።